መለያ ይህ የሚተላለፍ አይደለም። የተቀናጀ ሳይንስ የሬዲዮ ትምህርት አምስተኛ ክፍል የዝግጅት ቁጥር 20 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ ተማሪዎች? ባለፈው ሳምንት የተቀናጀ ሳይንስ ትምህርት ምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ለመምህራችሁ እጃችሁን እያወጣችሁ ተናገሩ። እባክዎትን መምህር የተማሪዎቹን ምላሽ ይቀበሏቸው። ተማሪዎች ባለፈው የተቀናጀ ሳይንስ ትምህርት ስለ ጽድጃ ተምራችሁ እንደነበር ተናገራችሁ። ጎበዞች። ጽድጃ ማለት በሰውነታችን ውስጥ በመግብ ልመት ወይም መፈጨትና መድቀቅ ሂደት ውስጥ ሰውነታችን የማይቀበለውን አልያም የሚያስወግዳቸውን ቆሻሻ የማስወጣት ሂደት እንደሆነ ተናገራችሁ። በጣም ጥሩ። ሰውነታችን በተፈጥሮ የተለያዩ ኬሚካዊ ሂደቶችን እንደሚያከናውን በግንባንደንት ወቅት ውጋጆችን ከካርቦን ዳይኦክሳይድ ውሃና ጨዎችን በስርዓተ ጽድጃ ማካኝነት እንደሚወገዱ የሰውነታችን ቆዳ የተነባበረ እንደሆነ እሱም ውጫዊና ውስጣዊ የቆዳችን ክፍል በመባል እንደሚታወቅ ኩላሊት የስርዓተ ጽድጃ አካል እንደሆነ ኩላሊቶች ቆሻሻን ማጣራት ለሰውነታችን አስፈላጊ የሆኑ የውሃና የጨው መጠንን በመመጠን ሰውነታችን ውስጥ እንደሚያስቀሩ ከተናገራችሁ ጎበዞች ናችሁ። ተማሪዎች ስለ ጽድጃ ይበልጥ እንድትረዱ አንድ ጊዜ ልድገምላችሁ። ሰውነታችን በተፈጥሮ የተለያዩ ኬሚካዊ ሂደቶችን እንደሚያከናውን በግንባንደንት ወቅት ውጋጆችን ከካርቦን ዳይኦክሳይድ ውሃና ጨዎችን በስርዓተ ጽድጃ ማካኝነት እንደሚወገዱ የሰውነታችን ቆዳ የተነባበረ እንደሆነ እሱም ውጫዊና ውስጣዊ የቆዳችን ክፍል በመባል እንደሚታወቅ ኩላሊት የስርዓተ ጽድጃ አካል እንደሆነ ከተናገራችሁ ጎበዞች ናችሁ። ተማሪዎች በዛሬው የሬዲዮ ትምህርታችን ደግሞ የምግብ ንጽህና በሚል ርዕስ እንማራለን። ተማሪዎች ለመሆኑ የምግብ ንጽህና ማለት ምን ማለት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ተናገሩ። መምህር እባክዎትን መልሶቻቸውን ይቀበሏቸው። መልካም ተማሪዎች፣ መልሳችሁን ተናገራችሁ ጎበዞች። ማንኛውም የሚበላና የሚጠጣ ነገር በሽታ አምጪ በሆኑ ተዋሲያን ንክኪ ወይም እንዳይራቡበት ሲጠበቅ የምግብ ንጽህና ተጠበቀ ይባላል። ተማሪዎች ምግብ በህይወት ለመኖር በጣም አስፈላጊ ነው። ነገር ግን ንጽህናው ካልተጠበቀ
በተመጋቢው ላይ ጉዳት ያመጣል። ምክንያቱም ንጽህናው ካልተጠበቀ በሽታምጪ በሆኑ ጥቃቅን ተህዋሲያን በቀላሉ ሊመረዝ ይችላል። ስለዚህ የምግብ ንጽህና መጠበቅ ተገቢ ነው። ታዲያ ተማሪዎች ምግብን በንጽህና እንዴት መጠበቅ ይቻላል ትላላችሁ? ስለ ምግብ ንጽህና አጠባበቅ ዘዴዎች እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። ባኮትን መምህር ተማሪዎች ተራ በተራ እጃቸውን ያወጡ እንዲመልሱ ያድርጓቸው። በጣም ጥሩ ተማሪዎች ተናገራችሁ። መልካም። የምግብ ንጽህና አያያዝ ራስዎን የቻለ ሳይንሳዊ ሙያ ነው። ምክንያቱም ምግብ በንጽህና ባለመያዙ የተነሳ በተለያዩ በሽታዎች በርካታ ሰዎች ለሞት ተዳርገዋል። በምግብ ንጽህና ለመጠበቅ ምክንያት እስካሁን 200 የሚደርሱ በሽታዎች ይከሰታሉ። ተማሪዎች በዚህም የተነሳ 1.5 ሚሊዮን የሚሆኑ ህጻናት በየአመቱ በለጋድሚያቸው ህይወታቸውን እያጡ ነው። ስለዚህ ተማሪዎች ይህን ያህል ችግር የሚያስከትለውን የምግብ ንጽህና አጠባበቅ በአግባቡ ተግባራዊ ማድረግ ያስፈልጋል ማለት ነው። ተማሪዎች የምግብ ንጽህናን ለመጠበቅ የሚከተሉትን ተግባራት መከወን ተገቢ ነው። ምግብ ከማዘጋጀታችን በፊት እጃችንን መታጠብ፣ ሁል ጊዜ ምግብ የምናዘጋጅበትን ቦታ ማጽዳት፣ ምግብ ስናበስልና ስንከትፍ ወይም ስንቆራርጥ ንጽህናው የተጠበቀ ኮፍያ ወይም ሻሽ ማሰር፣ ምግብ ለማዘጋጀት የምንጠቀምባቸውን ጥሬ ዕቃዎች ንጹህ መሆናቸውን ማረጋገጥ፣ ለምግብ ማብሰያ የምንጠቀምባቸውን ቁሳቁሶች ንጽህና መጠበቅ፣ ምግብ ለማብሰል የምንጠቀምባቸው ቁሳቁሶች ዝንቦች፣ አይጦችና ሌሎች ተዋሲያን እንዳይነካኩ መጠበቅ፣ እንዲሁም ያዘጋጀነውን ምግብ በማቀዝቀዣ ወይም በፍሪጅ ውስጥ ማስቀመጥም ያስፈልጋል። ተማሪዎች እንግዲህ የምግብ ንጽህናን ለመጠበቅ ቀደም ሲል ያነሳናቸውንና ሌሎችንም መጥቀስ ይቻላል። እኛም በዕለት ተዕለት ምግብ ከመመገባችንና ከተመገብን በኋላ እጃችንን በደንብ መታጠብ ይኖርብናል። ምክንያቱም በእጃችን ላይ ረቂቅ ተህዋሲያን ሊኖሩ ስለሚችሉና በምንመገብበት ጊዜ ከምግብ ጋር ገብተው ለበሽታ እንዳንጋለጥ ይረዳናል። ተማሪዎች በሌላ በኩል የተበላሹና በመበላሸት ላይ ያሉ ምግቦችን መመገብ ከፍተኛ የጤና ጉዳት ወይም ህመም ስለሚያመጣ መጠቀም የለብንም። ተማሪዎች ምግብ ሳይበላሽ ለረጅም ጊዜ ማቆየትም ይቻላል። እስኪ እናንተም ከምታውቋቸው የምግብ ማቆያ ዘዴዎች እጃችሁን ያወጣችሁ ለክፍል መምራችሁ ተናገሩ። ባኮትን መምህር ተማሪዎቹ የሚያውቋቸውን የምግብ ማቆያ ዘዴዎችን ተራ በተራ እንዲናገሩ ያድርጓቸው። በጣም ጥሩ ተማሪዎች፣ ብዙዎቹ ለምግብነት የምንጠቀምባቸው የምግብ አይነቶች ለብዙ ጊዜ የመቆየት ችግር አለባቸው። ይህም የሚሆነው እንደ ምግቡ ሁኔታ በውስጣቸው የተለያየ የውሃ መጠን መያዛቸው ነው። ይሁን እንጂ ምግቦች ሳይበላሹና በውስጣቸው ያለው ይዘት ሳይለቅ ማቆየት ይቻላል። ይህም ምግብን የማቆየት ዘዴ ይባላል። ተማሪዎች ሳይንሳዊ ዘዴን ተጠቅሞ ምግብን የማቆየት ዘዴ ሶስት ዋና ዋና መንገዶች አሉት። አንደኛው በምግብ ውስጥ ያለውን እርጥበት እንዲወገድና በሽታ አምጪ ተዋሲያን እንዳይራቡ በማድረግ ነው። ሁለተኛው ዘዴ በምግብ ውስጥ ሊኖሩ የሚችሉ ተዋሲያን
በሰውነታቸው ውስጥ የሚገኘውን ውሃ ማስወገድና እንደራቡ ማድረግ ነው። ሶስተኛው ዘዴ ደግሞ ጎጂ ተዋሲያን በምግብ ውስጣዊ ክፍል እንዳይገቡ መቆጣጠር ነው። ተማሪዎች ቀደም ሲል የተቀሰናቸውን ዘዴዎች ተግባራዊ ለማድረግ የተለያዩ የምግብ ማቆያ መንገዶችን መጠቀም ይቻላል። በባህላዊ መንገድ ከተመለከት በጨው፣ በስኳር፣ በፀሐይ፣ በኮምጣጤ፣ በጭስ፣ በእንፋሎትና በበረዶ በማድረግ ማቆየት ይቻላል። እንዲሁም በዘመናዊ ዘዴ ደግሞ በማቀዝቀዣ በማድረግና በማሸግ ማቆየት ይቻላል። ተማሪዎች እስካሁን ደግሞ የለቱን የሬዲዮ ትምህርት ዋና ዋና ሐሳቦችን ላስታውሳችሁ። በምግብ ንጽህና ጉድለት ከ200 በላይ በሽታዎች እንደሚከሰቱና 1.5 ሚሊዮን በላይ ህፃናት ህይወታቸውን እንደሚያጡ፣ የምግብ ንጽህናን ለመጠበቅ ስለሚያስችሉ ዘዴዎች ለምሳሌ ምግብ ከማዘጋጀታችን በፊትና በኋላ እጃችንን መታጠብ እንደሚገባ፣ ሁልጊዜ ምግብ የሚዘጋጅበት ቦታ ንጽህና መጠበቅ እንዳለበት፣ እንዲሁም ምግብ ሳይበላሽ ለረጅም ጊዜ የማቆያ ዘዴዎችን ለምሳሌ በጨው፣ በስኳር፣ በፀሐይ፣ በእንፋሎት፣ በማቀዝቀዣና በሌሎች መንገዶችም ማቆየት እንደሚቻል ተምራችኋል። ተማሪዎች አሁን ደግሞ ከለቱ የሬዲዮ ትምህርታችን ጥቂት ጥያቄዎችን ልጠይቃችሁ። መልሳችሁን እጃችሁን እያወጣችሁ ለመምህራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ለጥያቄው ተዘጋጃችሁ? መልካም። ጥያቄ ቁጥር 1 ምግብን የተለያዩ ዘዴዎችን ተጠቅሞ ለረጅም ጊዜ ማቆየት ይቻላል። እውነት ወይስ ሐሰት? ምግብን የተለያዩ ዘዴዎችን ተጠቅሞ ለረጅም ጊዜ ማቆየት ይቻላል። እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው ካላችሁ ትክክል ናችሁ። ጥያቄ ቁጥር 2 ምግብ በመናዘጋጅበት ጊዜ የሚካተተው የቱ ነው? ሀ ከማዘጋጀታችን በፊትና በኋላ እጃችንን መታጠብ፣ ለ የምናዘጋጅበትን ቦታ ማጽዳት፣ አመሮሃ የምንጠቀምባቸውን ቃዎች ንጽህና መጠበቅ፣ መ ሁሉ። ተማሪዎች መልሱ መ ሁሉም ብላችሁ መለሳችሁ ትክክል ናችሁ። ጥያቄ ቁጥር 3 ምግብን ሳይበላሽ ለረጅም ጊዜ ማቆያ ዘዴ ከሆኑት አራቱን ተናገሩ። ምግብን ሳይበላሽ ለረጅም ጊዜ ማቆያ ዘዴ ከሆኑት አራቱን ተናገሩ። ተማሪዎች መልሱን ለክፍል መምራችሁ ተናገራችሁ? በጣም ጥሩ። በስኳር፣ በጨው፣ በኮምጣጤ፣ በበረዶ፣ በማቀዝቀዣና የመሳሰሉትን ዘዴዎች ከተቀሳችሁ ትክክል ናችሁ። ባኮትን መምህር ከሬዲዮ ትምህርቱ በኋላ ተማሪዎቹ በመጽሐፋቸው ከገጽ 141 እስከ 142 ያሉትን ስዕሎች እንዲወያዩባቸው ያድርጓቸው። ተማሪዎች
የዛሬው የሬዲዮ ትምህርታችን በዚሁ ተጠናቋል። ሳምንት የምግብ ጥራት በሚል ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።